سلام تنس لني تكبرات شو تملك شو تشين دم قياتشون يه يا إثيوبيا لمات بنك كإثيوبيا برودكاستين كوربوريشن قارب متبابر بيجي سامتو بزيس هاتي يميا قارب لاتشيو أفلاج لمات سامت هاي برنامج شنو بيا لاتشيو بتسلام تاتشين درس كبران تملك شو تشين ده تلم ده هلو بركة تمر هاج بروتشن السنارت تجينا إنتنال من رجاو تشيسكيت بس تجربان دزيهم دراما تشين ودن نانت نادر سالن كبرنامج شو قار نيت أغسطس نقصي ناندولم شو ملص هبلنا شو كوي تايم من نادر جهونال أو كلامي وده من نادر جو ويا نتمنى رجعتنا من الفوش نتقاتل بس عندك وده أفلاج المات متمرجع وتشاتشين الفلن. يا إثيوبيا المات بنك يا شاشمني ديستريكت بسوستنيا رومت بليس فاينانس كهولت متوع 5 مليون بربداي بدر ما زدك ونستوك أم. ديستريكتو بسوستنيا رومت بليس فاينانس زرفو لما زدك يا كدو عند متو 16 مليون برسي هون كهولت متوع 5 مليون بربداي بما زدك يا كدون عند متو 16 بربتو ما ساكاتون نو يتجلزو. كزجدت كفلات شنجار قويتا درجوت يا شاشمني ديستريكت راسكاج أتو يوسف موجسند جلزوت يا إثيوبيا المات بنك يا شاشمني ديستريكت يا كنا ونو ريفورم تكتلو كرنجافو ديستريكت ديار تدرغو سراوني يا كناوني يگنيال يا بانكون ريفورم تكتلو ودا ديستريكت ما دغو سراوچن بتقلاطف ملكو لما كناوننا افصاصمون لما صادق اندا گزاچو يگلصوت اتو يوسف بروجكتوچن لمكتاتلنا كاكابابيو لمات گار تايزو يبلطه تدراش لمهون اديسو ادرجاجت استواصو ما بركت مجمرون گلصوال بزيهم بسوستنياو اروامت كفتنيا افصاصم اندا تمزگبه يگلصوت اتو يوسف بليز فاينانس بدرا 78.2 مليون بر لمسبسب تاكدو 21.2 مليون بر بمسبسب يكدون 216 بمتو ماساكات مچالونم نو يگلصوت يا ديستريكتو يتبلاش يبدر متن 1.9 بمتو سيهون بتجمرو سرا ب 4ኛው ሩብ አመት ከ 1 በመቶ በታች ለማድረስ ታቀዶ እየተሰራ እንደሚገኝ አቶ ዮሴፍ ገልጸዋል የኢትዮጵያ ልማት ባንክ ከአማራ ክልል ግብርና ቢሮ ጋር በመተባበር በሜካናይዜሽን ዘርፍ ፋይናንስ የተደረጉ ዘመናዊ የእርሻ ትራክተሮችና ማረሻዎችን ለደንበኞች አስረከበ። የኢትዮጵያ ልማት ባንክ ከአማራ ክልል ብሔራዊ መንግስት ግብርና ቢሮ ጋር በመተባበር 16 ትራክተሮችንና 16 ማረሻዎችን ለደንበኞች አስረክበዋል። በባንኩ የፋይናንስ ድጋፍ ከሚሰጣቸው ዘርፎች መካከል ሜካናይዜሽን ዘርፍ አንዱ ሲሆን ዘርፉ የሀገራችን አብዛኛው ማህበረሰብ የተሰማራበትን ግብርና ለማዘመን የሚረዳ ነው። በርክክብ ስነ ስርዓቱ ላይ የኢትዮጵያ ልማት ባንክ የባህር ዳር ዲስትሪክት ስራ አስኪያጅ አቶ አንማው ገዳሙና የአማራ ብሔራዊ ክልላዊ መንግስት የግብርና ግብአት ገጠር ፋይናንስ አቅርቦት ዳይሬክቶሬት ዳይሬክተር ወይዘሮ ሙሽራ ሲሳይ በጋራ ለደንበኞች አስረክበዋል። የኢትዮጵያ ልማት ባንክ መንግስት ትኩረት በሚሰጣቸው የኢንቨስትመንት መስኮች የፋይናንስና የቴክኒክ ድጋፍ በማቅረብ ከ115 ዓመት በላይ በዘርፉ ሰፊ ልምድ ያካበተና ከመስረታው ጀምሮ የግብርናውን ዘርፍ እየደገፈ የሚገኝ ባንክ ነው። ወደ ውጭ መረጃዎቻችን አልፋለን። ሳውዲ አረቢያ በብሪክስ አባል ሀገራት የተቋቋመውን የልማት ባንክ ባባነት ለመቀላቀል ንግግር መጀመሯ ተነገረ። በብሪክስ አባል ሀገራት የተመሰረተው ኒው ዴቨሎፕመንታል ባንክ ባወጣው መግለጫ እንዳስታወቀው የመካከለኛው ምስራቅ ሀገር የሆነችው ሳውዲ አረቢያ የባንኩ አባል ለመሆን ፍራማ ንግግሮችን እያደረገች ነው። የፋይናንሻል ታይምስ መረጃ እንደሚያመለክተው የሳውዲ አረቢያ የልማት ባንኩን በአባልነት መቀላቀል የብሪክስ አባል ሀገራት ዓለም አቀፉን የኢኮኖሚ መዋዠቅ ያመጣውን ተጽዕኖ እንዲቋቋሙ ተጨማሪ አቅም የሚፈጥር ይሆናል ተብሏል። በብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ የተመሰረተው የልማት ባንክ እንደ አውሮፓውያን አቆጣጠር በ2015 የተቋቋመ ሲሆን እስካሁን ድረስ ለ90 የልማት ፕሮጀክቶች ከ32 ቢሊዮን ዶላር በላይ ብድር አቅርቧል። የልማት ባንኩን ከመሰረቱት ሀገራት በተጨማሪ የተባበሩት አረብ ኤሚሬቶች፣ ዩራጓይ፣ ግብጽ እና ባንግላዴሽ እስካሁን ባንኩን በአባልነት የተቀላቀሉ ሌሎች አባል ሀገራት ናቸው። የጀርመኑ ልማት ባንክ ኪኤፍደብሊው በሞሮኮ የሥራ ዕድልን በስፋት መፍጠር ለሚያስችሉ የፕሮጀክት እቅዶች ጥሪ ያቀረበ። ባንኩ አጋሩ ከሆነውና በሥራ ዕድል ፈጠራ ዙሪያ ከሚሰራው IFE ጋራ በመሆን በሞሮኮ የተረጋጋና ጥራት ያለው የሥራ ዕድል ለሚፈጥሩ ፕሮጀክቶች ተሳታፊ እንዲሆኑ
ጥሪ ያቀረበው። ለዚህም የባንኩ እቅድ መሳካት ከ1 ሚሊዮን ዩሮ ጀምሮ እያደገ የሚሄድ ለእያንዳንዱ ፕሮጀክት መዘጋጀቱም ተገልጿል። ድጋፉ የሚቀርቡ ፕሮጀክቶችን ከ25 እስከ 90 በመቶ አጠቃላይ ወጪን መሸፈን የሚያስችል ሲሆን ይህም እንደሚቀርቡ ፕሮጀክቶች ጥራት የሚወሰን ይሆናል ተብሏል። የጀርመኑ ልማት ባንክ በሞሮኮ ዳይሬክተር ጃኒ ሪጂፓል እንዳሉት ባንኩ የሚያደርገውን ድጋፍ በሞሮኮ ዘላቂና አካታች እድገትን ለማረጋገጥ የሚደረገውን ጥረት የሚያግዝ ነው። መረጃው የሞሮኮ ወርልድ ኒውስ ነው። የአፍላገ ልማት ምጥን መረጃዎቻችን እነዚህ ናቸው። ከቀሪ ዝግጅቶች ጋር መልካም ቆይታ ይሁንላችሁ። አፍላገ ልማት ምጥን መረጃዎቻችን ተመልሰናል። ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። አዎ፣ ተከታዩ መርሃ ግብራችን ከስኬት በስተጀርባ ነው። የስኬት በስተጀርባ ዝግጅታችን ዛሬ ደግሞ ወደ ሐዋሳ ይወስደናል። በትክክል አዎ። በሐዋሳ እንግዲህ ባደረግነው ቆይታ የሰራ ነው ለየት ያለ ከስኬት በስተጀርባ እስከዛሬ ያልሸፈነውን አይነት ነው። እሱ እንድትከታተሉ በአክብሮት እንጋብዛለን። አሁንም አብራችሁን ቆዩ። ዘካሪያስ ዳኜ በወጣትነቱ ከሀገር በመውጣት ለበርካታ ዓመታት በእንግሊዝ ሀገር የተለያዩ ስራዎችን በመስራት ጥሪት ቋጥሮ ሀገሩን ባለው ዕውቀትና ጉልበት ለማገልገል ወደ ሀገሩ የተመለሰ ስራ ፈጣሪ ነው። በአሁኑ ሰዓት የኢትዮጵያ ልማት ባንክ የሐዋሳ ዲስትሪክት የሊዝ ፋይናንስ ደንበኛ የሆነው ዘካሪያስ ጥቅም ላይ የዋሉ ወረቀቶችን ዳግም አገልግሎት ላይ የሚውሉበትን ቴክኖሎጂ ወደ ሀገር ውስጥ በማምጣት ግሪን የተሰኘ የሶፍት ፋብሪካ ከፍቶ ለበርካቶች የስራ ዕድል የፈጠረ ደንበኛችን ነው። ክብራን ተመልካቾቻችን፣ ለሶፍት ማምረቻ የሚሆነውን ጥሬ እቃ ወደ ሀገር ውስጥ ለማስገባት የሚወጣውን የውጭ ምንዛሬ ለማስቀረት የራሱን ጥረት እያደረገ የሚገኘውን የዛሬውን ባለታሪካችንን ፕሮግራም እንድትከታተሉ በአክብሮት እጋብዛለሁ። መልካም ቆይታ። ስሜ ዘካሪያስ ዳኜ፣ ሐዋሳ ልማት ባንክ ሐዋሳ ዲስትሪክት ተበዳሪ ነኝ። የተሰማራው ጥቅም ወረቀት ሶፍት ወረቀትና ፐልፕ ፋብሪካ ላይ በ2010 ዓ.ም ነው። ከ2010 ዓ.ም ሊዝ ፋይናንሲንግ ብድር ተበደረ። ወደ ቢዝነስ ዓለም የገባሁት በ2002 ዓመተ ምህረት ነው። እንግሊዝ ሀገር ነበርኩኝ። ከእንግሊዝ ሀገር ነው ወደ ኢትዮጵያ መጥቼ እንግሊዝ ያደረኩት። ያው መጀመሪያ የትምህርት ባክግራውንዴ ማኑፋክቸሪንግ ሲስተምስ ኢንጂነሪንግ የመጀመሪያ ዲግሪ አለኝ። ከዛ በኋላ ሁለተኛ ዲግሪ ተምሬያለሁ። ህትመት ቤት ነበር የጀመርኩት፣ ፎቶ ቤት እና ህትመት ቤት ዘን እሱን እየሰራው ቆይቼ ነው። ከህትመት ቤቱ ዌስት ፔፐሮች አሉና እነዚህ ትርፍ ወረቀቶች ይቃጠላሉ። እነዛን ወረቀቶች እንዴት ወደ ፕሮዳክት መቀየር እችላለሁ፣ እንዴት ምርታማ ማድረግ እችላለሁ የሚለውን አስቤ ሪሳይክል ማድረግ እንደሚቻል አጠናው። ከዛ ወደዚህ ቢዝነስ ገባው። ቱቢዮነስት ያው ኢትዮጵያ ውስጥ የነበረው የገጠመኝ ቻሌንጅ ጥሬ እቃ ነው።
ህትመቱ ላይ በነበርኩበት ጊዜ ጥሪቃ በጣም ችግር ነበር። ከዛ ባሻገር ደግሞ ይሄንንም ቢዝነስ ከጀመርኩም በኋላ ለማት ባንክ ከመምጣቴ በፊት ኢንሴንስ የህትመት ቢዝነሱን ከጀመርኩ በኋላ ያው የመሬት አቅርቦት አንዳንድ ነገሮች በጣም ይፈትኑሻል። ገዝቼ ነው መሬትም ህትመት ቤቱን የከፈትኩት። ስለዚህ እነዛ እንደ ቻሌንጅ ናቸው ለኔ። አገሬን ወጣለሁ። ሰው በፊትም ያሰደደኝ መማርና የኑሮ ኢንሴንስ የፋሚሊ ባክግራውንድ እዚህ ደረጃ ላይ ያደርስም ይችላል አይደለም። ለመለወጥ እጥኩኝ ለመማር እጥኩኝ ያንን አደረኩት። መስራት እንደምችል አገሬ ላይ እርግጠኛ ስለነበርኩ መጥቼ ሞከርኩ ተሳካልኝ። ከጓደኞች ጀምሮ በጣም ይቃወሙሻል ስትመጪ። እዛ እህትም ወንድሞችም አሉኝ። ከነሱም አይ ትንሽ ብሰራ አርሊ ነበር የመጣሁት እድሜም ከፍ ሳይልና በዛ እድሜ ተመንሶ የሚመጣ አልነበረም። ኦልሞስት 29 አካይሰ ወደ 30 ልገባ አካይ ተመልሼ የመጣሁት እና ፈጠንክም የሚል አለ ምናምን። ግን መጣው መጥቼ ቻሌንጆቹ የነበርኩበት ሀገር ነውና ምንም አዲስ ነገር አልነበረም ለኔ። ተወጣሁት። ብዙ ቻሌንጆች ነበሩ እንዲህ ነው ማላቸው። ግን ተወልደሽ ያደግሽበት ሀገር ነውና ነፍስ አውቄ ነው ወደ ነጮቹ ሀገር የሄድኩት። ስለዚህ ተወጣዋቸው ብዙ ይጥላል። አዋሳ ላይ የመጀመሪያው ትልቅ ማተሚያ ቤት ነበርና የከፈትኩት። አዋሳ ዩኒቨርሲቲ ነበር የመጀመሪያ ደንበኛዬ በመጽሔት ደረጃ እና አልተለመደም አዋሳ ላይ ማሳተም። ስለዚህ ሁሌ ፎቶውን ይነሳሉ። አዲስ አበባ ነው ይር ቡክ የተማሪዎቹ የሚያሳትሙት እና አይ እኔ በዚህ ደረጃ ማሽን አምጥቻለሁ ጀምሬያለሁ ስል አይ አይሆንም ተባልኩኝ። የማስታውሰው ገጠመኝ ነው አይሆንም ተባልኩ ዘን ኦኬ እሺ አዲስ አበባ ወስደው ሰጡ። አዲስ አበባ የሰጡት ሰው ከኔ ያነሰ ማተሚያ ቤት ስለነበረው አንተ ትርፍህን ውሰድና በትንሽ ዋጋ ልስራለህ ብዬ ኤክስትራ መኒ ለሱ ከፈልኩና አምጥቼ እዚህ ስራውን ስሰራ ኮሚቴዎቹን ጠርቻቸው አዲስ አበባ በሰጡም ይሄው እኔ ጋር የተሰራው ብያሳየዋቸው እንደገና ከዚህ ተጭኖ ወደ አዲስ አበባ ሄዶ ከአዲስ አበባ ነው የተረከቡትና ከዛ በኋላ the past like 12 years እኔ ጋር ነው አሁን የሚያሰሩት። so የዛን ያህል ለማሳመን የሄድኩበት ትዝ ይለኛል። ማኒፋክቸሪንግ ሲስተምስ ኢንጂነሪንግ ነውና ትንሽ ከእንደዚህ አይነት ነገሮች ጋር ይቀራረባል ትምህርቱ። so እትመት ቤት ነበረኝ። እትመት ቤቱ ጋር የሚቃጠሉ ወረቀቶች ብዙ አሉ። አየር ይበክላል። አመድ ነው የሚሆነው በየቀኑ እየተነሳ ነው የሚደፋው። በዛ ላይ ሪሶርስ ይባክናል። so ይሄንን ሪሶርስ እንዴት አርጌ ነው ራሴ ተጠቅሜ ኢንካም ጀነሬት አርጌ አገሬን መጠቅመው የሚል ነገር አሰብኩኝ። ጥናቱን አጠናው። ፋይናሊ ገንዘብ እንደሚያስፈልግ ሰዓት ሰዎችን አማክሬ ልማት ባንክ እትሄዳሉ ወደ ልማት ባንክ ይቆይ። የተበደሩ ሰዎች በአጋጣሚ ተቀራርቤ ስለነበር እነሱ በጣም ትክክለኛው መንገድ እዛ ነው የሚለውን ነገር መከሩኝ። አላፈርኩ። ሰዎች ልማት ባንክ አመልክቻለሁ እንደዚህ ፕሮጀክት ብዬ ነገርኩት። ከዛ ላይክ 6 ወር ምናምን በኋላ ማሽኑ ተጫነ ስለው ፋይልህ ላይ ጎማ ነበር ወይ አይነቱ ላለ ከቢሮ ቢሮ በጎማ ቢሮ ጥንጂ እንደዚህ አይነት አፈታጠን ይሄ honestly speaking በጣም ወደ ጓደኛ ያለው ነውና እኔ ራሱ ፍጥነቱ ገርሞኛል። within 6 months ነው ጥናቴን ሰጠው። መብራት አስገባውኝ አልጠበቅኩም በዛ ጊዜ ይመጣል ብዬ። ቀድሞኛል ማሽኑ ቀድሞኛል ከኔ ዝግጅት። ልማት ባንክን ጠይቄ ከኔ ዝግጅት ይልቅ ማሽኑ ቀድሞ መጥቷል። የሚያስታውሱት ልማት ባንኮችን አንደኛ አገሪቱ ላይ ተበድሬ አላውቅም ነበር። ብድር ውስጥ ሲስተም ውስጥ የሌለው ሰው ነኝ። ከዛው አሻገር ደግሞ ስለ ልማት ባንክ አላውቅም።
ቀጥታ ሄጄ በወቅቱ አሁን በዮቴልም አቷቤል የሚባል ቅንጫፍ ስራ አስኪያጅ ነበር እሱ ጋር ነበር የሄድኩት ቆሞ ነው የተቀበለኝ ጽፎ ይሄን ካሟላ በጣም ደስተኞች ነን ቶሎ እንጀምራለን አለ እሺ ብዬ ይዤ መጥቼ አንዱ ለቀን ስዘገይ ደወለና ከም ደረጃ ደረስካለ ከዛ እንደገና የሰጠኝን ዶክመንት አሟልቼ ሲሄድ ላንድ ኬዝ ወርከር መራልኝ በቃ በዛ ነው ሂደቱ እነን ለመናገር በጣም መታስተውሹ የዘገየሽበትን ቦታ ነው የሆነ ጣባሳ የሚጥልብሽን ቦታ ነው እኔ ስሙዝሊ ነው ሄደው በቃ ከዛ እሱ መራ ከተመራ በኋላ አፕሪዛል ቲም የሚባል አለ ከዛው ዳድ ሳባ ተላከ አዲስ አበባ ዋናው ሄድ ኦፊስ ተጠራው የተወሰነ ኢንተርቪው ነገር ነበር አስረዳን የሚል እሱን አስረዳው ኤልሲ ተፈቀደ ማሽኑ መጣ ማሽኑ በወቅቱ የተገዛው $280,000 ነው ከኢንስታሌሽን እና ከአንዳንድ ማቴሪያል ውጪ የማሽኑ ኮስት $280,000 ነበረ አመርተው ይሄ ቶይሌት ፔፐር ይባላል 100 ግራም 50 ግራም እነዚህ ደግሞ የገበታ ናቸው ከዛ ኪችን ታውል የሚባል ለኪችን እና ለሆስፒታል ከዚህም ከፍ የሚል የቆራረጥን እናመርታለን ሮሉን ጃምቦን ነው እናመርተው ከዛ ደግሞ ወደ እነዚህን ቆራርጣቸዋለን አሁን ያሉት 74 ሰራተኞች ናቸው ቋሚዎቹ 40 አካባቢ ናቸው ሌሎቹ ጊዜያዊ ናቸው ከዛ ባሻገር ግን እነዚህ ወረቀት ከየአካባቢው እየሰበሰቡ let's say አሁን አዋሳ ላይ ወጣቶች በማህበር እንዲደራጁ አድርገን በመንግስት ደረጃ ተደራጅተው ከቢሮዎች ሰብስበው ለኛ አምጥተው እንዲሸጡ እነሱም ያው አልቆጥራቸውም ግን በእኛ ስር የታቀፉ ናቸው ወረቀት ያው ከሰው ተጠቅሞ እዚያ ጋር መጣን ነው ተማሪም ደብተሩን ይጣላል ፈተና ይጣላል ይቃጣል ዩኒቨርሲቲዎች ደግሞ ያቃጥላሉ ሶ ይሄን ቀርቤ አናግሬያቸዋለሁ ማቃጠል አንደኛ የአየር ብክለትን ያመጣል ሁለተኛ ደግሞ ኢንካም ጀነሬት ልታደርጉ ምችሉትን እያጣችሁ ነው አገሪቷንም የውጭ ምንዛሪ ታወጣለች ፐልፕ ለማምጣት ሶፍት የሚሰራው ከፐልፕ ነው እኛ ዌስት ፔፐሩን የምትሉትን ወረቀት የምታቃጥሉትን ወረቀት ወደ ፐልፕነት ቀይረን ከዛ ነው ወደ ሶፍት ምንቀይረውና አገሪቷንም እርዱ የሚል ነው ያቀረብንላቸው ስቲል የግንዛቤ ችግር አለ እየተነጋገርን ነው ከፋይናል ዲሲሽን ላይ አልደረሱም አናገኙም ከነሱ ግን ከተለያዩ ወረቀት ፋብሪካዎች ከአንዳንድ የፈተና ጣቢያዎች ሽሬደር አለን ይዘቱን እስኪቀይር ድረስ ሸረካክተ ነው አምጥተን ሪሳይክሊንግ ማረጋለን እዚ ሪሳይክሊንግ ባይ ዘ ወይ በጣም አገር ይጠቅማል አሁን ላይ ትልልቅ ፋብሪካዎች አሉ የሶፍት ነገር ግን ከፍሮም ዘ ስክራች አብክተው የሚመጡ አይደሉም ትልቁን ፐልፕ ወሉን ከውጭ ሀገር አምጥተው ነው በዶላር ያንን እናስቀራለንኛ ከሚጣል ወረቀት ስለዚህ ለሀገሪቱም ትልቅ ፋይዳ አለው ብዬ ነው ማስበው እኛው የምንጠቀመው 70% ዌስት ፔፐሩን ነው አጥበን በተለያዩ ኬሚካሎች አዘጋጅተን 30% ደግሞ ቨርጂን ፐልፕ ይባላል ከስዊድን ሀገር ነው እናመጣው ሁለቱን በመቀላቀል በጣም ጥራቱ ቆንጆ የሆነ ሶፍት አሁን ገበያ ላይ ተመራጭ የሆነ ሶፍት እናመርታለን ለጤና በጣም ተስማሚ የሆነ ሶፍት 30%ቱ ቨርጂን ፐልፕ ይባላል በአፍሪካ ደረጃ አይመረጥም ራሻ ዩክሬን እና እነዚህ ስዊድን ፊንላንድ ብቻ የሚያመርቱ ናቸው በጣም ጥቅጥቅ የደን ማሳ ይፈልጋል ትልቅ ዝግጅት ይፈልጋልና
China ما تعملتم كراشان ما تعملتم جن pulp كتلة أي نجار يمرتال كنشات يمرتال كراس كورك أتي مرتال إن ياهم كورك أتنو يامرتنيال يا سبعة percent يالكوش pulpو أعرفيت كميت على ورقات ده عن ريسايكل أرجن إتلا يمكن يكالو شو ده سمتاين الكيميكال تتكمل pulp نادر قالة مورت راتن دينورو دمو softwood bleached የሚባለው pulp እንጠቀማለን ማለት ነው long fiber so ያንስ ተቀላቀዩ በጣም ጥሩ quality soft ይመጣል እና ማቅረብ የሚፈልጉ welcome ነው እኛ ማንንም ሲያቀርብ እንገዛለን which is recycle ከዚህ በፊት የሆነ እንደ ጋዜጣ አይነቶች ለኛ አይጠቅሙም ለካርቶን ነው የሚጠቅሙት ነገር ግን እነዚህ ከፓልፕ የሚሰሩ የደብተር የመጽሐፍት ወረቀቶች ሁሉ ይጠቅሙናልና አሁን እየገዛን ነው ሰዎች እየሰበሰቡ እየመጡ እንገዛለን እጥረት አሁን ላይ ኢትዮጵያ ውስጥ ያው ከውጭ አምተው የሚቆራረጡ ወረቀቶች ስለሚቆራረጡ አሉ። የነሱን ተረፈ ምርት እንገዛለን አስካሁን አልገጠመንም። አዎ ካፒታል ስመጣ ወደ 2 ሚሊዮን ብር ነው ይዤ መጣሁት። ነገር ግን ከዛ በኋላ እዚህም እየሰራው ትክክለን አድርጌ አልነበረም እና የገባሁት 6 ወር እዚህ 6 ወር እንግሊዝ ሀገር እየሄድኩ እየተመላለስኩ እየሰራው እዚህ ቢዝነሱ ረን ያረጋ ፕሪንቲንግ ሃውስ የሄደ ስናፕ ግሬድ ያረው እየተመላለስኩ ነበር መሰራው ዘን ወደዚህኛው ከመጣው በኋላ ግን ለማት ባንክ 280 ሺህ ዶላር አውጥቶ ይሄን ማሽን ከገዛልኝ በኋላ ግን ብዙ ጊዜን እዚህ ነኝ ከ3 ወር በላይ እንግሊዝ ሀገር አላሳልፍም አሁን ካፒታሉ ኦልሞስት አሁን በርግጠኛነት ከ50 ሚሊዮን ብር በላይ ሆነ እንደ እግዚአብሔር ፈቃድ ወረቀት ፋብሪካ መክፈት እቅዱ አለኝ ወረቀት ፋብሪካ አምጥቶ መቆራረጥ ሳይሆን የወረቀት ማሳውን ለወረቀት ተስማሚ የሚሆነውን ዛፎች በመትከል እርሻ ቦታ በመውሰድ በመትከል from the scratch አብቅተን እንጨቱን አድርቀን ወረቀት መፈጠርበትን መንገድ of course ከዚህ በኋላ ከኢትዮጵያ ልማት ባንክ ጋር ነው ከሱ ውጪ ምንም የለም አው በፊት የፋብሪካ ያው እንደማንኛውም ፋብሪካ ጭስ ነበረው አንድ ቴክኖሎጂ እንግሊዝ ሀገር ያየውት ነበር ጭሱን በሊኩዊድ መልክ በትነት መልክ ወደ ታች ወዶ ሊኩዊድ ሆኖ ያ ሊኩዊዱ የሚደፋበትን መንገድ ነበር ምክንያቱም ወደ አየር ሲወጣ አየር ይበከላል ማበረሰው ይበከላል እንደ ሞቷችንም ቀድም እንደነገርኳችሁ ሴቭ ዘ ትሪስ ነው በዛ መሰረት ያን ቴክኖሎጂ ተጠቅመን ወደ ታች በሊኩዊድ መልኩ ወርዶ ወደ ላይ ጭሱ ሳይወጣ እንዲከበር የሚያደርግ ቴክኖሎጂ ነው ያንን ማድረግን ከአካይ ጥበቃ እዚ አዋሳ ከተማ የዋንጫ ተሸላሚ ነን ለሌሎች ፋብሪካዎችም ልምድ አካፍሉ ተብለው መተው ልምድ ወስተዋል ከተማ አስተዳደሩ ጋር በጣም ጥሩ ግንኙነት አለን እንደምታዩት በጣም ጠቦናል በርካታ የሥራ ዕድል መፍጠር እንፈልጋለን ፋብሪካው 16 ሰዓት በላይ አይሰራም ግን መስራት ያለበት 24 ሰዓት ነው ተጨማሪ ስራ ድል ይፈጥራል ሞር ቫልዩ አድ ያረጋልና የቦታ አጥረት አለብን ያንን ሄደን አመልክተናል በደስታ ተቀብለውናልና በፕሮሰስ ላይ ነው እየጠበቅን ነውና ለማስፋት ልማት ባንኩ ማሽነሪ ገዝቶልናል ይሄው ለሆኖ ምን ተብቀው ከነሱ የቦታ ያቀጭን እንዲመለስ ነው እንግዲህ ሰው ያየውን ነው የሚያመሰግነው እኔ ኢትዮጵያ ልማት ባንክ እናት ነው ለኔ to be honest በጣም ባላሰብኩት ሰዓት ባለ ፋብሪካ አረገኝ ከዛም በኋላ ደሞ ችግሮች ሲገጥሙኝ በኮቪዱ ጊዜ ትንሽ ተቸግረን ነበር ጥሬ ቃ የለም ከውጭ መምጣት አይችልም ኮንቴነር እናምና ኦርነስ የመቆም ያህል ወደ 5 ወር አካባቢ ደረጃ ደርሰን ነበርና መተው ትሪቲ አረጉን ወይ
بيتساب عند بيتساب عند وندم وينات لجوان تريتم تادر قبت من قدنا ونا وليم كوستي عايت أفهم من ما ينتشن قتن داي قواني عدر قولو كبوني نبرو بدا كتتل بدا عمال يمات عالو بيتو السنة قزي تجمعاري بدر اندنوستي غفونا البروجكت يلهم موي نعون اندوم بدا عم بزو قزي سلكاتشو بروجكت يلهم موي نو نا በጣም ያነሳሳሻል እንደነገርኩሽ 6 ወር እዚህ 6 ወር እዛ ነበርኩኝ ከነሱ ጋር መስራት ከጀመርኩ በኋላ 3 ወር እንኳን በዚህ አመት እስካሁን አልይዝኩም ምናልባት አንድ ወር ሊሆን ይችላል ማለት ነው ከዚህ በኋላ እንግሊዝ ሀገር ማሳልፈውና ብዙ ጊዜ እዚህ እንዳሳልፍ በስራ እንድወጣ ያደርገኝ ከልማት ባንክ መበደሪና ውጤታማ መሆኔ ነው የልማት ባንክ እንዳለ ሆኖ ከዛ በኋላ ለስኬቴ ሚስተር ዮናችሁን እህቴን ሰናይት በጣም አመሰግናታለሁ ለምን አይናትና ከዛ ባሻገር ወንድም ወቶቼ በውጭም ባገር ውስጥ ያሉት ባለቤቴ ቀደም ሲል እንግዲህ ተመልካቾቻችን ትዕግስት ንጉስ ያዘጋጀችውን የስኬት በስተርባ ዝግጅት ተካተለን ተመልሰናል። በነገራችን ላይ የኢትዮጵያ ልማት ባንክ ራሱን በተለያየ መገናኛ ብዙሃን ከመስተዋወቅ ጎለጎን ዜጎች በተለይም ከባንኩ ጋር እየሰሩ ያሉም በቀጣይ የሚሰራሉ ተብሎ የሚታሰቡ ዜጎች ባንኩ የሚሰጠው አገልግሎት ምን ያህል ውጤታማ ያደርጋል የሚለውን ከመናሳይበት የፕሮግራም ዜቶች አንደኛው ቀደም ሲል ተካተልነው ከስኬት በስተጀርባ ነው። ተከክል ነው በርካቶችንም የሚያነሳሳ ወደ ስራ በገባ የራስን ስራ በፈጥር ያዋጣኛል ወይ ለሚለው እንግዲህ ከመጀመሪያቸው ጀምሮ ታሪኮቻቸውን ስለሚያጋሩን እንደመነሻም ይጠቀሙታልና እጅግ በጣም ተወዳጅ ፕሮግራም እንደሆነ ነው የሚነገርለት። ወደ መጨረሻው ዝግጅታችን ነው የምናልፈው። በመጨረሻ እንግዲህ የሚጠበቀው ድራማችን ይሆናል። ድራማውን ተከታትለን እንመለሳለን።